እያያችሁ ነው አይደለ? በፍቅር ታማኝ ከሆኑና ዘላቂ የፍቅር ግንኙነት ካላቸው ሰዎች በቀዳሚነት የሚሰለፍ ሰው ነው ይሄ። እንኳን ደስ አለህ ሳሩን። አሪን There is a lot of things going on in our communicating. Oh my god, there is a lot of things in our communicating. In our communicating. ከቪዲዮ በፊት ሁለት ዋና ዋና ነገሮች። አንደኛ ከዚህ በፊት እንደነገርኳችሁ ቃልም እንደገባሁላችሁ YouTube ቻናል ከፍታችሁ ጥሩ ቪዲዮ የለቀቃችሁ ተመልካች ያጣችሁ ልጆች ካላችሁ እናንተን መደገፍ ፈልጋለሁ ቻናላችሁን በነጻ አስተውቅላችኋለሁ እንዳልኳችሁ ዛሬ አንድ ብለን ጀምራለን። በዚህ ቪዲዮ መጨረሻ ላይ ሁለት አዳዲስ ቻናሎችን ፕሮሞት አደርጋለሁ። እስካሁን ያላካችሁ ሰዎች ካላችሁ መልእክት ስላላችሁ Instagram አካውንቴ ይሄ ነው ከታች ዲስክሪፕሽን ላይ ማስቀምጥላችኋለሁ። በኢንቦክስ የቻናላችሁ ሊንክ ላኩልኝ YouTube ላይ ሰው የፈለገውን መርጦ ይመልከት ምንም መፎካከር ያስፈልግም እንተባበር በማለት ነው። ሌላኛው ደግሞ 100,000 ሰብስክራይበር ለመብላት 1,000 ብቻ ነው የሚቀረው። ይሄን በማስመልከት ስለኔ ማውቅ የምትፈልጉትን የትኛውንም ነገር በዚህ ቪዲዮ ኮሜንት ላይ ጻፉልኝ 100,000 ስንሞላ መልስላችኋለሁ። ወደ ቪዲዮአችን ስንገባ እንግዲህ ሰሞኑን ሶሻል ሚዲያ ላይ በጣም ብዙ መነጋገሪያ የሆኑ ጉዳዮች ነበሩ። ከነዛም ውስጥ ትልቁን ድርሻ ግብዳውን ድርሻ ያዘው የሳሮና የሊንግ ጉዳይ ነው። ሌላኛው ነገር ደግሞ EBS ያደረገው ነገር ብዙዎችን አስቋል። እንደዚህ እየሸወዱ ነበር እንዲያስብሏል። እኔም በጣም ገርሞኝ ነበር። ምንድነው ጉዳዩ? የምን ነው ይሆናል? የዳናይት ማነጋጋሪ ቪዲዮ አለ። ሌላም ፈታ ዘናም ያድርጉ የተለያዩ ቪዲዮዎችን እየላችሁ መጥቻለሁ። ለቻናሌ አዲስ የሆናችሁ ሰዎች ሰብስክራይብ ማድረጋችሁን በፍጹም እንዳትረሱ። ይሄንን ቪዲዮ ሁላችሁም ላይክ ቢያንስ በትንሹ 8000 ላይክ ግድ ይላል። ይሄ ዳሎል ኢንተርቴይንመንት ነው። Check the mic and make sure it sound right boys. በነገራችን ላይ ስልኬ ላይ ምንም አይነት ቪዲዮ ሴቭ አድርጌ አላቅም። ይሄን ቪዲዮ ግን ዝም ብዬ ማለፍ አልቻልኩም። አብዛኞቻችሁ እንዳያችሁት እርግጠኛ ነኝ፣ ግን ደጋግሜ ባየው ራሱ አልሰለቻለኝ። ቪዲዮውን ላሳያችሁ። ማን ነው እንደዚህ ያለው? መንግስት እንደሚጥሉ ነው ብለው። ማን? መንግስት እንደሚጥሉ ነው ብለው። መንግስት ማሽን እንደዛ ያለው ሳን ነገር ለጋሪ መቼ ነው እንደዚህ አለ? ትላንትና በቴሌቪዥን ነው። ምን አለ? እንደውም ይላል ይጥሩ ነው በራ። ስለዚህ ለምን አይቀቅልልኝ? ወደሽ ነው የምሻለ። አንድ በጣም አስቀኛለሽ፣ ሌላ ደግሞ አሳዝናኛለሽ። መንግስት ያለችበት ምክንያት አይ ቲንክ ህጻናት የሆነ ነገር ሲያጥፉኛ ምን እንላቸው ነገር አለ። ትላንትና በቲቪ እንደዚህ ሲባል አልሰማሽም እንዴ? እንደዚህ ያደረገ ምናምን የምንለውን ሰምተው ነው እንግዲህ ራዛቸው መንግስት እንደዚህ ብሏል ማለት ጀምሯል። እኛ ላይ መልሰው ሙድ ያስጀምራል። ህጻናት ደግሞ አልተቻሉ። ሌላ ብዙዎችን ያስገረመ የአንዲት ህጻን ቪዲዮ ልጋብዛችሁ። ቬሮኒካ ራሱ ዘፈኑን እንደሱ አልሽመደደችው። ለማንኛውም ቪዲዮን ጨርስ። ወይ ህጻናት፣ እኔ በሷ እድሜ ማለት ነው እንኳን የዘፈን ግጥም ሸምድዶ መዝፈን ይቅርና ዜድ ፊደልና ሁለት ቁጥር ግራ ያጋቡኝ ነበር። ሌላ ደግሞ የአማርኛው ጠና የእንግሊዝኛው ኤም ራሱ መለየት አልችልም ነበር። ወደ ኢቢኤስ ጉዳይ ስንገባ እንግዲህ ሰሞኑን አንዲት እህታችን የኢቢኤስን ጉድ አውጥታለች። ኢቢኤስ ጋዜጠኞችን፣ ዘፋኞችን፣ እንግዶችን ተመሳሳይ ልብስ እየቀየረ እንደሚያስለብሳቸው ቪዲዮ ሰርታ ለቃለችና እዚህ ጋር እንደምታዩት እንግዲህ መጀመሪያ አቅራቢዋ ነበር ልብሱን የለበሰችው። ከዛ በኋላ ሌላ አቅራቢ ቢለብሶ እንደማይገርመኝም።
ጭራሽ ለመጣችሁ እንግዳ ማለትም ለጄሪ ሰጥቷታል ልብሱን እሱ ልብሳን ይዘፈነቹ ከዛ በኋላ አይ ይሄ ነገር በአጋጣሚ የተፈጠረ ነገር ሊሆን ይችላል ሁለቱም ተፈሳሳይ ልብስ ገዝተው ሊሆን ይችላል ብለን ቁጭ ብለን ይያላን ሌላ ቪዲዮ ተለቀቀ ሶስት አቅራቢዎች ተመሳሳይ አይነት ሱፍ እንደምታዩት እንግዲህ ተመሳሳይ ራሱም ሱፍ ሸሚዝ ራሱ አይቀየርም ሱሪ ጃኬት ሁሉም ራሱ ማለት ነው እና ምን ይያሉ ነበር ፌስቡክ ላይ የነዚህ ሰዎች ሱሪ ይውለቅና ከስር ምን እንደለበሱ ይታይ ሶስቱም ተመሳሳይ ቦክሰር ለብሰው እንዳይሆን የሚል ኮሜንት አይቼ በጣም እየሳኩኝ ነበር ወደ ተወዳጁ አርቲስት ጉዳይ ስናልፍ እንግዲህ የኢትዮጵያ ህዝብ በስምምነት ሁሉም አንድ ላይ የሚወዳት ብቸኛው አርቲስት ሳሩን አየልኛት ሰሞኑን እንደምታዩት የኢትዮጵያን ባህላዊ ልብስ ለብሳ በኢስታንቡል ባህላችንን በጣም በደማቅ መልኩ ያስተዋወቀች ነበር እንደምታዩት ሌላ ደግሞ ብዙዎችን ያስደሰተ ኢትዮጵያንም ያስጠራ አንድ ቪዲዮ ሰሞኑን ተለቋል ሁላችሁ ማይታችኋል ይሄን ቪዲዮ እርግጠኛ ነኝ ካዲሱ ፍቅረኛዋ ጋር ስትሳሳም የሚያሳይ ቪዲዮ ሶሻል ሚዲያ ላይ ተለቆ ሰሞኑን በጣም ብዙ ሰው ሼር ያደረገው ነበር ወይ ስለ ፍቅረኛዋ ማንነት እናወራለን ሌላ ደግሞ እሷ መልስ ሰጣለች በጣም ብዙ ሰው እየወቀሳት ነበር ለሁሉም ሰው መልስ ሰጣለች ምንድነው ያለችው የሚለውንም እናያለን ከዛ በፊት ግን አንድ ዩቲዩብ እና ቲክቶክ ላይ የተለመደ ትሬንድ አለ እንደዚህ የሚወቀሱ ሰዎችን መውቀስ ጥሩ ነው ትክክል ነው በዛ መጠን ግን የሚደነቁ አርቲስቶችን ስናደንቅ አንታይም ለምሳሌ በዚህ ሳምንት መሰረት መብራቴ አንድ ትልቅ ሽልማት ተሸልማለች ይህ ሽልማት እንግዲህ የተሰጣት ዳላስ ከሚገኘው የአድዋ ባህልና ታሪክ ህብረት ነው አራያ ሰው በሚል በየአመቱ አንዳንድ ሰው ይሸልማሉ በዚህ አመት መሰረት መብራቴ ተሸልማለች ምን አድርጋ ነው የተሸለመችው ወደ አሜሪካ ሄዳ በኢትዮጵያ በልብ ህመም ለሚሰቃዩ ህጻናት ወደ 6 ሚሊዮን ብር የሚጠጋ ገንዘብ አሰባስባለች በዚህ ምክንያት ነው እንግዲህ መሰረት መብራቴ ተሸለመችው ስለዚህ ነገር አብዛኛው ሰው ይያወራል ነበር እና መተሸት ያለበትን እንደምንተቸው ሁሉ መደነቅ ያለበትንም እናድንቅ ለማለት ነው ይህ ግለሰብ ዊሊ ፓውል ይባላል በኬንያ በጣም ታዋቂ ዘፋኝ ነው ዩቲዩብ ላይ ወደ 20 ምናምን ሚሊየን ቪው ያገኙ ብዙ ቪዲዮዎች አሉት በተጨማሪም ሚሊየነር ነው ይሄ ግለሰብ ከሳሩን አየልኝ ጋር የት እንደተዋወቀው አቅም አሁን አዲስ አልበም ሊለቅ ነው እሷ እንደምትለው እንግዲህ ፍቅረኛዋ ነው የራሴ ሰው ነው ብላለች ሳሮን ባልጠበቅነው መልኩ ይቅርታ ጠይቃለች ልጅቷ ተሻሽላለች በቃ ከዚህ በኋላ ጥሩ ሰው ሆናለች ብለን ስንጠብቅ ሶ እኔ ያረኩት ነገር ያስቀየማት ይቅርታ ማለት ባይጠበቅብኝም ምክንያቱም ምንም እንዳላጠፋው ቋል ነው ደግሞ እንደገና ማስፈራሪያ ቪዲዮ ለቀቀች ታውኝ ኦኬ ትግስት እያለቀ ነው ከዚህ በኋላ communicating oh my god there's a lot of things in our community there is like a lot of people dying every single day it's all good though communicating ara englizenya nafsin imaro there is a lot of things going on in our community oh my god there's a lot of things in our community የታባቴ ጀልዛ ቀደው አሁን ኮሙኒኬቲ ምን ማለት ነው ኮሙኒቲ ለማለት ነው ወይስ ኮሙኒኬሽን ለማለት ነው ኮለቱ ማለውን ሽኮ ለማንኛውም እንግዲህ በዚህ እንግሊዘኛዋ ድንበር ተሻግራ አንድ ታዋቂ ዘፋኝ ጠብሳለች እሷ ላይ ማውራት ይከብዳል ስለ እንግሊዘኛ ሌላ ደግሞ ባለፈው በተለቀቀው ቪዲዮ የተናገሩት እንግሊዘኛ እሷን አስቋታል ግን ምኑ እንዳሳቃት አልገባኝም ልጅ ያለው እኔ ገንዘብ ነው የምወደው አንቺን አይደለም ብሏታል እሷ ግን ከትብ ላይ የሳቀች ነበር ትርጉሙን እንግዲህ ባቢ ተርጉሞልናል እሱን አይተን እንመለስ ወደሃሉ ስትለው አቃሉ ያላት ነገር ስላል ተዋጠላት ትወደኛለህ ይብላን ይጠይቀችው ዘለሳውንም አይበላም ምን ይመስልሻል አጠርባ ለቃል አይ ላቭ ሜኒ ብሉን ይመለሰላ እናቴ የኔ እሱን ቃል ካፉ እንዳወጣ እንደንተ ነባብ አንገቱ ላይ ተጠምጥመሽ ከነበርሽ በጣጣ አዲስ አበባ ገብተሽ አዲስ አበባ ማደለም ክፍለ ሀገር ገብተሽ ሁለት ሳምንት የመንፈስ ጽሞና ውስጣዊ ጽሞና ወስደሽ ራስሽን አድሰሽ መንፈስሽን አድሰሽ መውጣት የሚያስፈልገው አይነት እንትን ከዛ ሳቅ ጀርባ ግን አይ ላቭ መኒ ነው ያለው መኒ አላለም እና መኒ ማለቱ ወይ ብዙ ሴቶችን ነው ማፈቅረው ወይ ደግሞ ገንዘብ ከሁለቱ አንዱ ይሁን ብቻ ሁለቱም ኔጌቲቭ ናቸው የሚያስለቅስ እንጂ የሚያስር ነገር የለም እዚህ ውስጥ እሷ ግን ከት ብላ ስቃለች ከዛ በኋላ በሰዓታት ልዩነት ደግሞ ሌላ አንድ ቪዲዮ ጨምረዋል በራሱ ቲክቶክ አካውንት ማለት ነው እያያችሁ ነው አይደለ በጣም ያስቃል እንደው የታባዴ ጄል ዛቀልሽ ይቺ ነገር አይታችኋላ እግሯን እንደዚህ የምታረገውን ነገር ባለፈው የሆነ ፊልም ቀረጻ ላይ
ሄዳ ልጁ ላይ መደገፍ ይያለባት እግሩ እንደዚህ ያላርገች አክሽን ከዚህ ልጅ ለምዳ እኮ ነው አትፍረዱባት። እንደምታዩት እንግዲህ ኬንያ ውስጥ ካሉ ዘፋኞች ውስጥ በፍቅር ታማኝ ከሆኑና ዘላቂ የፍቅር ግንኙነት ካላቸው ሰዎች በቀዳሚነት የሚሰለፍ ሰው ነው። እንኳን ደስ አለሽ ሳሩ። አንዲት ኢትዮጵያ ውስጥ የመጣች ኮንሴፕት አለች ሰሞኑን፣ ፌሚኒዝም። ኢትዮጵያ ውስጥ በተለየ መልኩ ነው ይሄ ነገር የሚታየው። ፌሚኒዝም ማለት እንግዲህ ኢኮኖሚካሊ፣ ፖለቲካሊ እና ሶሻሊ ሴቶችን ኢምፓወር ማድረግ ማለትም ሴቶች በኢኮኖሚ በሶሻል ነገሮችና በፖለቲካ ከወንዶች ጋር እንዲወዳደሩና በእኩል አይን እንዲታዩ ማለት ነው። ወደ ኢትዮጵያ ሲመጣ ግን መልኩን ቀይሮ ጸባዩን ቀይሮ በመገላለጥ ነው የመጣው። እንግዲህ ሰሞኑን ኢትዮጵያ ውስጥ የመጣች አንዲት ሞዴል አለች፣ ሄርመን ሉል ትባላለች። በዚህ መልኩ ነው እንግዲህ ኢትዮጵያ ውስጥ ፌሚኒዝምን እያሰራጨች ያለችው። ፌሚኒዝም ሴቶች ይገላለጡ ራቁታቸውን ይራመዱ አይልም። ኢትዮጵያ ውስጥ ሲመጣ ግን ምንድነው የሆነው? መገላለጥ በቃላ ሴቶች የፈለጉትን ልብስ መልበስ ይችላሉ ማለት እንደዚህ በመገላለጥ ማለት ነው። ምን አለ አሁን ከአሜሪካ የምትኮርጁ ከሆነ አሜሪካ ውስጥ በጣም ገራሚ ዶክተሮች አሉ፣ ኢንቨንተሮች አሉ፣ ፕሮፌሰሮች አሉ። ከነሱ መኮረጃችሁ ነው? ያ ሲያቅታችሁ ኢትዮጵያ ውስጥ ራሱ በጣም ገራሚ ዶክተሮች አሉ፣ ፓይለቶች አሉ፣ ኢንጂነሮች አሉ። ከነሱ መኮረጅ ሲያቅታችሁ በቃ የምትችሉት ብቸኛው ነገር ምንድን ነው? ያላችሁን ሰውነት አውጥቶ ማሳየት፣ መገላለጥ አላ። በዛ መልኩ ፌሚኒዝም ኢትዮጵያ ውስጥ እየተሰራጨ ነው። ፌሚኒዝም አይዲያውም ይሄ አይደለም፣ ይሄ ሌላ ሰይጣናዊ ራሱን የቻለ ሰይጣናዊ አስተሳሰብ ነውና ኢትዮጵያ ውስጥ ይሄ እየተሰራጨ መሆኑ በጣም ያሳዝናል። ለማንኛውም እስቲ ናቲ አብርሃም ሄርመን ሉል ላይ በዚህ ጉዳይ ሙድ ይዞባታል፣ እሷን ቪዲዮ ልጋብዛችሁ። እሺ ሬዲ ነኝ እኔ መጀመር ይችላል። እኔ ሬዲ ነኝ። ሰው ዋተርሜሎን ስጠኝ። ዋተርሜሎን ነው ዋተርሜሎን ዋተር ሀባቡን ሰጌቭ ተሚስ እና ቆይ አንዴ ልታወልቂ ነው እንዴ? ለምን አላወልቅም? ኢትስ ኮንፊደንስ እኮ ኮንፊደንስ። ግን ባታወልቂ እኮ ችግር የለም፣ ግዴታ ነው ማውለቅ? ኖ ማውለቅ አለብኝ። ገብቶሃል? ዩኒቨርሲቲ ያለው አስተማሪ ማለት ነው ግሬ እንደዚህ ታፕ አረገኝ። ከዛ በኋላ በቃ ለእንትኖች መቆም ጀመር፣ ለሴቶች ነው የምቆመው አሁን። ለሴቶች ልትቆሚላቸው ግን ለብሰሽ ብትቆሚ ይሻል ነበር። ምን ደበረህ እንዴ? ወይ ልሸፍነው? አረ ለኔ ችግር የለው። ለኔ ምን እንዴ? ለኔ ለኔ ምን ችግር አለው? ለኔ ማታስብ አታስብ፣ አንቺ ዝም ብለሽ ቆሚላችሁ እንደዚህ ሊያዘው ሀባቡን ኢማቾት በቃ ብዙ አታፈንድ። እና ለሴቶች መብት ከቆማችሁ ለብሳችሁ አትቆሙም እንዴ? መገላለጥ ምን አመጣው? ለማንኛውም በመጨረሻ የዳናይትን ቪዲዮ ልጋብዛችሁ። እዚህ ጋር ሪሌሽንሺፕ ይላል፣ በዚህ በኩል ሲንግል ይላል። ሲንግሎች እየጨፈሩ ሪሌሽንሺፕ ውስጥ ያሉ ሰዎች እየተሰቃዩ ነው ለማለት ነው። አጨፋፈሩ ደግሞ ይለያል። ስላልገባኝ ኮሜንት አልሰጥም በዚህ ጉዳይ። ለማንኛውም ወደ ቻናል ፕሮሞሽን ስናልፍ እንደነገርኳችሁ አዳዲስ ዩቲዩበር ሆናችሁ ጥሩ ቪዲዮ የለቀቃችሁ የማይታይላችሁ ልጆች ካላችሁ አናግሩኝ ብያችሁ ነበር። ቻናላችሁ እንዲተዋወቁላችሁ የምትፈልጉ ልጆች ኢንቦክስ ከማድረግ በተጨማሪ እዚህ ቻናል ላይ ማስተዋወቃቸውን ሁሉንም ቻናሎች ሰብስክራይብ ማድረግ ግዴታ አለባችሁ። የእናንተ እንዲደረግላችሁ ከፈለጋችሁ የሌላውንም ሰብስክራይብ ማድረግ አለባችሁ ማለት ነው። ለማንኛውም ለመጀመሪያ ያክል አንደኛ ቤኪ አምባዬ የሚባል ልጅ አለ፣ በጣም በተደጋጋሚ እየጠየቀኝ ነበር። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። ሪያክሽን ቪዲዮዎች ነው የሚሰራው። ሌላው ደግሞ ዶክተር መክሊት ትባላለች። ቲክቶክ ላይ አብዛኞቻችሁ ታውቃታላችሁ ብዬ አስባለሁ። ጤና ነክ ነገሮችን ነው የምሰራው። እሷንም ቻናል ገብታችሁ ሰብስክራይብ አድርጉ። የሁላችሁንም ጥያቄ ለመቀበል ሞክራለሁ። ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ያላችሁ። ባይ ባይ።